ሁለተኛ እንደዚህ ሴት ራቁቷ ምናም ማየት አልወድም ተወርድብኛለች ስበዳ መብራት አጥብጬ ነው ከተማው ላይ ያደኩት ግን በዚህ ነገር ላይ እንትኑ የለኝም ያለምን ይሆናል በል ቀንን ቁጭ ብዬ እዚህ ቲክቶክ ላይ ማለት ነው እነዚህ ጥቁር አሜሪካኖችን እያየሁ ሽፍትፍድ ስለሙሉ በቃ የመጨረሻ ደስ ይሉኛል ሰውነታቸው ምናምን እያየሁ ሽፍትፍድ ስለሉና ለሊት ስተኛ ከነሱ ጋር ያለኝ ወቀጣ ያዝ ቡም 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 ኃይለኛ ወቀጣ ማለት ነው ከዛ በቃ ደስ ብሎኝ እርክትክት ብዬ በነነሰር ወፍ የለም አጠገቤ ቂጡን ወቅቶ ማስቀመጥ ቤት የሶሻል ሚዲያ ታዛቢ ተመልሷል ይበቃል ይበቃል ቴንኪ ይበቃል ይበቃል ለራስ ሞራል ሰጥ ማለት ነው ለማንኛውም ሰላም ሰላም እንዲናችሁ ዲ ቻናል ይስሙት አማን ነው ሰላም ነው ደና ነው ነው እንደናችሁ አለሁላችሁ ነው በበኩሌ መስገን ፈጣሪ check the mic and make sure it sound right boys ዛሬም እንደተለመደው ሰሞኑን መነጋገሪያ የሆኑ ቪዲዮዎችን ይዤላችሁ መጥቻለሁ ከዛ በፊት ግን በጣም ቴንክ ዩ 20 ሺህ ሰብስክራይበር ደርሰናል ለማንኛውም እዚህ ጋር በጣም ደስ የሚለኝ ነገር መሰላችሁ እዚህ ጋር የተከታይና የታዋቂ ሰው ግንኙነት ሳይሆን የጓደኝነት ትስስር ነው ያለው ይሄ ነው በጣም ደስ የሚለኝ ሳጠፋ አስተካክል ጥሩ ስሰራ በርታ ምናምን ያላችሁ ኮሜንት ያደረጋችሁ ነውና በጣም ደስ ይለኛል ይሄ ነገራችሁ ቀጥሉበት ለማንኛውም እንደተለመደው በዚህ ሳምንት መበረታታት ያለበት ማን ነው ሶሻል ሚዲያ ላይ መወገድ ያለበትስ ማን ነው ከሶሻል ሚዲያ ጥርግ ማድረግ ያለብንስ ማን ነው የሚለውን አንድ እና ያለን ቀዳሚ ማረለ ሞቃ ያገር እንጀምርስቲ በጣም ደስ ይላል ጉራግኛ ጭፈራውም የራሄልም ድምጽ በጣም ተመችቷቸዋል በያስባለው ሶ በመጀመሪያ በጣም የሚያዝናኑ ፈታም ያደርጉ ደስ የሚል ነገር ይዞ የመጡ ልጆችን እና ያለን ከዛ በኋላ ደግሞ ከሶሻል ሚዲያ መወገድ ያለባችሁ በያስባችሁ ቪዲዮዎች አሳያችኋለሁ ማለት ነው በተለይ የሆነ ሰው ያለ እሱንማ ማስወገድ አለብን ግዴታ ማለት ነው በየከተማው እየዘወረ የከተማው ሴት ቀምሻለሁ የባህር ዳር ሴት እንደዚህ ናት የምንትና ሴት እንደዚህ ናት ይያለም ያወራ አንድ በጣም ያስጠላ ሽማግሌ ያለ እሱን ከሶሻል ሚዲያ ዛሬ ምናስወግድበት ቀን ነው ማለት ነው ለማንኛውም ፈታ ወደ ማያደርግ ልጆች እንሂድ ወደ መጀመሪያው ቪዲዮ እናልፋለን ወንዶቻችን ሴቶች سنለከፍ ደስ አይለንም እናንተ ብትለከፉ ምን እንደሚሰማችሁ እስቲ እንመልከታ አረ ባባዬ የኔ ቆንጆ የኔ ፈርጣማ ናስቲ ላውራ በእንዴ አንተሽ ኮርመም እንዴት አባቱ ነው የሚያምረው በእናትሽ ወይ እነዚህ ደግሞ ሁለት ወፎች ያቸው በእናትሽ ባባ ባባዬ አባቴ መሀል ያለው ልጅ ሲያምር ማሙሽ ማሙሽ ናስቲ ጠጋ ብላ ወራ ና ና
ምንድን ነው ሹገር ማሚ ምናምን አታውቅም እንዴ? እና ደስ የምትል ሹገር ማሚ ሆናለሁ። ኧረ በለው እግር። በጣም ቴንኪው፣ በጣም ደስ የሚል በዛ ላይ ደግሞ ትምህርት ያለው ቪዲዮ ነው የሰራሽው። በጣም አዝናንቶኛል። ባይ ዘ ወይ እኔ በበኩሌ ማለት ነው ከተወለድኩበት ቀን ጀምሮ እስካሁን የማላቃትን ሴት መንገድ ላይ እሙዬ እንትና እሙዬ ዳልሽ እንትንሽ ምናምን ብዬ አላቅም እስካሁን ማለት ነው። እንደዛ አይነት ነገር አድርጌ አላቅም። ሌላ ደግሞ ሰሞኑን በጣም ፈታ ያደረገኝ አንድ ቪዲዮ አለ። ጠቅላይ ሚኒስትር አብይ አህመድ ፓርላማ ላይ የተናገረውን ወደ አክሽን የቀየረ አንድ ልጅ አለ። እስቲ ተመልክተን እንመለስ። እናቴ ሂድና ስኳር ገዝተና ትለኛለች ከሱቅ። እኔ ስኳር ለመግዛት ከቤታችን ስወጣ ቀጥ ብዬ ሱቅ ቤት አልሄድም። ከቤታችን ጎን ልክ ከደረጃ ወርጄ ጎን ላይ ጎራልና በር ከፍታለሁ። በኢማጂኔሽን ማለት ነው። በር ከፍትና ራሴ ከካርግ ያስነሳለሁ ቁልፍ። እስከ ሱቅ ድረስ ድምፅ እያወጣው እስከ ሱቅ ቤት ድረስ ድምፅ እያወጣው እያልኩ እየነዳው ይላል። ሱቅ ቤትም ዘው ብዬ አልገባ። ፓርክ አድርጌ መኪናዬን ሱካሬን ገዝቼ ስመለስ መኪና አስነስቼ እና የነዳው ድምፄን እያሰማው እየሮጥኩ የምሄደው መሀል መሀል ላይ ደግሞ ማርሽ የቀየርኩ አን እያልኩ ማለት። እኔ በበኩሌ እዚች ጋር ምንም ዋሸት አያስፈልግም። በልጅነቴ እኔም እንደዚህ አደርግ ነበር። የምታደርጉ ሰዎች አላችሁ። አሁን ደግሞ ከሶሻል ሚዲያ መወገድ አለባቸው ብዬ ወደ ማስባችሁ ሁለት ሰዎች እናልፋለን። የመጀመሪያው በቀል ይባላል። ሁለተኛዋ ሀና ትባላለች። በጣም በሚያሳፍር መልኩ ሁለቱም ሽማግሌ ናቸው። አሮጌት ናት ያችኛዋ ደግሞ። ሁለቱም አርጅተዋል፣ ግን ስቲል ሶሻል ሚዲያ ላይ ቁጭ ብሎ ብልግና ነው የሚያወሩት በጣም በሚያሳፍር መልኩ። ስለዚህ የመጀመሪያው በቀል የሚባለው ኢትዮጵያ ውስጥ ሁሉንም የሁሉንም ሀገር ሴት ቀምሻለሁ፣ የእንትና ሴት እንደዚህ ነው፣ የዚህ ከተማ ሴት እንደዚህ ነው እያለ በጣም ብልግና ማለት ነው። እናያለን። አይተን ነው ማለት ነው ብሎክ እናደርገው። ዝም ብለን ሳይሆን አይተን ነው ሪፖርት እናደርጋለን ቲክቶክ ገብተን። ስለዚህ ምንድን ነው ያለው? እስቲ ውሸት ምን ያደርጋል? ለምን ይዋሻል? ኢትዮጵያ ውስጥ ካሉት ሰፋፊ ምሶች አንዱ የራያ ሴት ምስል በጣም ሰፋፊ ነው። አቃጭ ኦኬ። ጋምቤላ ኖር ያለው የጋምቤላዎችን ግን ቼክ ማረ መቼም በቃ አንዴ ያው መሞታችን አይቀርም ሲኦል መሄዳችን አይቀርም ብላችሁ ነው። እስቲ አውጉ እናውጋ። እናርጅ እናውጋ የምትባል መንደር አለች ጎጃም ውስጥ። እስቲ እናውጋ እምስ እኔን ከተፈጥሮ የተነሳ ማለት ነው የቱንም ያህል ብር እንኳን ብትሰጠኝ የቱንም ያህል እንኳን በወዳት እምሷን መላስ አልችልም። በቃ ኔቸር ነው። ለምሳሌ የዱባ ወጥ አልበላም፣ ያስታውቀኛል፣ ያቅለሸልሸኛል። ስጋ ሁለት ቀን ያደረ ስጋ ትንሽ ከሸተተ እንኳን ልበላው ውሃውን አጥቅሼ መጉረስ አልችልም፣ ያስታውቀኛል። እት ኔቸር እምስና ስጋ ሲሸት ነው የሚሉ አሉ፣ እላው ላይ ተደፍቶ የሚሉ አሉ። ይመቻቸው ይመቻቸው። እኔ ግን ተፈጥሮዬ ነው ልሽ አላቅም። ሁለተኛ እንደዚህ ሴት ራቁቷ ምናምን ማየት አልወድም፣ ትወርድብኛለች። ስበዳ መብራት አጥብቼ ነው። ከተማ ነው ያደግኩት፣ ግን በዚህ ነገር ላይ እንትኑ የለኝም። ሁለተኛ ከንፈር ይመልጣል፣ አሲድ አለው ተብሎ በገና ልጆ። ለማንኛውም በዚህ ሰውዬ ዙሪያ ምንም አስተያየት መስጠት አልፈልግም። አይታችኋል ምን አይነት የሚያስጠላ ንግግር እንደሚያወራ። ሰው ገብታችሁ ብሎክ አድርጉት፣ ሪፖርት አድርጉት ለማለት ነው። ወደ ሀና ስናልፍ ደግሞ ሀናንም እንያትና በጣም የሚያስጠላ ነገር ነው የምንታወራው። እሷም ከእሱ የባሰ ቢሆን ነው። ስለዚህ እሷንም ሪፖርት እንድታደርጉ ነው አሁን የምነግራችሁ። አይተን ካለፍን ሞር ፌመስ እያደረግናችሁ ነው ማለት ነው። ስለዚህ ገብተን ሪፖርት እንድናደርግ ነው ማሳያችሁ እዚህ ጋር። ሰላም ሰላም፣ እንዴት ናችሁ? ደህና ናችሁ? ከምር አንድ የሆነ በጣም የመረረኝ ነገር አለ ልንገራችሁ። ምን እንደመረረኝ ታውቃላችሁ? በእንቅልፍ ልቤ ቡም ቡም መዋቀጥ ማለት ነው። ያለ ምን ይሆናል በሉ። ቀንን ቁጭ ብዬ እዚህ ቲክቶክ ላይ ማለት ነው እነዚህ ጥቁር አሜሪካኖችን እያዩ ሽፍድ ስል ነው ሙሉ በቃ የመጨረሻ ደስ ይሉኛል። ሰውነታቸው ምናምን እያዩ ሽፍድ ስል ውልና ሌሊት ስተኛ ከእነሱ ጋር ኃይለኛ ወቀጣ እያዩ ቡም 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 ኃይለኛ ወቀጣ ማለት ነው። ከዛ በቃ ደስ ብሎኝ እርክትክት ብዬ ብንን ስል ወፍ የለም አጠገቤ። በስመ አብ እንዴት እንደምናደር። የህልም እንጀራ መምረት እኮ በጣም ይደብራል። ከምር ግን እናንተ ደህና ናችሁ? እና እንደዚህ ነው፣ ምንም ማለት አይቻልም፣ ምንም ማድረግ አይቻልም። በጣም በሚያሳፍር መልኩ ሼባዎች፣ ሽማግሌዎች፣ አሮጊቶች ናቸው የመጡ ትውልዱን የሚበጠብጡት። ስለዚህ ገብተን እኛ ደግሞ ማድረግ የምንችለው ነገር ምንድን ነው? ሪፖርት አድርገን አካውንታቸውን ማዘጋት፣ ትውልድ እንዳይበላሽ ማለት ነው። በፈለግከው አስይዘኝ። እዚህ ጋር ያሉ ሴቶች ያሉ እያንዳንዳችሁ ሲክስ ፓክ ካለው ወንድ ይልቅ ቪኤት መኪና ያለው ምን አይነት ውብ ሰው እንደሆነ እነግርሃለሁ። ምን የመሰለ ወይም ደግሞ ቪላ ያለው
six pack በቃ ምርጥ የሆነ ሰውነት ያለው ባዲው ምናምን ያውትና ከዛ ያልፋሉ ሴቶች እሺ six pack አለ ምናምን ምናምን ኦኬ ጉድ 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 ፍሪዝ ጭጭጭጭ ያለ ነው ታንክ ዩ ኦኬ ዩ ሉክ ጉድ እሺ ከዛስ በኋላ ብለው ያዩዋል ይሁንክ ደሞ ቦርጫም ሆነ ምን ይመስል ቪላ አለ ቆንጆ መኪና አለ ባጠገባው ውልባልክ six packun አፍንጫውን ብለው ጥምቡቅ የሚሉት ቪኤቱ ላይ ነው አባቴ እኔ በበኩሌ እንደዚህ በሚያደርጉ ሴቶች ላይ መፍረድ አልፈልግም ያው ልክ ነው ሰውነት ገራሚ ሆኖ ምናምን ስታይሊሽ ሆነ ስዋግሊ ምናምን ሆነ ግን ኪስ ባዶ ከሆነ ሲቀጥል ደግሞ በህይወት አላማ ከሌለ ምን ያደርግላቸዋል ሴቶች ቢያገቡ ምን ይበላል ለምን ነው ከነሱ ጋር እና ሴቶች እንደዚህ ሲያደርጉ ምክንያት አላችሁ ይሄንን አድሚት ማድረግ ያስፈልጋል አይደል ፋዘር ሰላም ነው እንዴት ነው ሰላም ነው እኔ አንድ መልእክተኛ ነኝ ብር አድርስ ተብዬ ነው እቺን ያዙ እቺን ያዙ አድርስ ተብዬ ነው እንደዚህ ላቅመ ደካሞች እየዞርኩ ብር ሰጣለሁ አዎ እርሶ እንግዲህ መመረቅ ብቻ ነው የሚጠበቅብዎት አይዞ አረ ለኔ አይደለም አባታችን እሳቸው አሜን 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 አይ ሶሻል ሚዲያ ላይ እንደዚህ አይነት ሰው ያብዛልን ይሄ አሁን በጣም መበረታታት ያለበት ልጅ ነው አውቃለሁ ሰዎችን ለማሳየት ነው ካሜራ ይዘምት መጣው ምናምን ትጅ ሰዎች አላችሁ ግን ይሄ በጣም ኔጌቲቭ ኮሜንት ነው እንደዚህ የሚያደርግ ሰው መበረታታት ያለበት ዋናው የተቸገረ ሰው መረዳቱ ነው ስለዚህ እንደዚህ አይነት ሰው ላይ ኔጌቲቭ ኮሜንት የምታደርጉ ሰዎች ባካችሁ ተጠንቀቁ ሲቀጥል ደግሞ ይሄን ልጅ ገብታችሁ ፎሎ አድርጉ ሲኔ ይባላል ቲክቶክ ላይ እና ከሰው ገንዘብ እየተቀበለ ለተቸገሩ ሰዎች ያደርሳል ማለት ነው እንደውም የራሱን ፊትም ያሳይም ስለዚህ በጣም ተመችቶኛል ቀጥልበት አባት ቀጥልበት ሌላው ደግሞ ሰሞኑን አርቲስቶች እርስ በርስ መፈጋገር ጀምረዋል በጣም የሚገርም ነው ትንሹ ማክቤል ሳሮንን በጣም በሚያስጠላ መልኩ ነው የሰደበቻት እስቲ እኔ ምንድን ያለቻት ሳሮን ያለቻት ወይኔ ሳሮኔ ናይተሽ እንኳን ብታቆም ይሄንን ምትገላለጭን ምናም ነገር ብታቆም ይሻልሻል ነው ምን ያክል ብትጸየፍሽ ነው ቱ ሶስቴ ያለችው በጣም ያሳዝናል መስተካከል አለብሽ አንቺ ልጅ ደሞ ሰሞኑን ሁለቱ አልተቻሉም ብሩክቲና ሳሮን ዴ የሌለ ሌላ ታሪክ ውስጥ ገብተዋል ቁጭ ብለው ላይቭ ገብቶ ወንዶችን መሳደብ ጀምረዋል ምንድን ነው ያሉት እስቲ አንድ ላይ እንይ እንነ አንደኛ ለኛ ላንቺ በጣም ኃይለኞች ስለሆነ እንደዛ አይነት ባል አይስጠን አሜን በይ አሜን ለተኛው ደሞ እንደዛ አይነት ባል አይደለም ያለን በታችሉ አለሽ እንዴ ባል ግን ያለኝ ለማለት ያለን ዛሬ ጉድ ነው እኔ ጉድ ነው እርሜ ማሰማ አተላ ብላለች አይ ነው ግብኝ በቃ መጀመሪያው ነው ያለ ወይም ይቅርታ አድርጎ ቂጡን ወቅቶ ማስቀመጥ ቤት ባሰ አ አንዴ ሄደ ሰው ድጋሚ እንደማይሄድ ምን ጋራንቲ አለሽ ሲጀመር ተሳስቶ ቢሆንስ አይደለ ተሳስቶ ያንን ሁላ ስቴፕ ተሳስቶ ቂጡ ነክቶ ማስቀመጥ ነው አላለች እናቴ ከመንግስቱ ያለ ማርያም ጋር ዘምድና አላችሁ እንዴ ለማንኛው የዛሬ ቪዲዮ ይሄን ይመስል ነበር ሌላ ጊዜ በተሻለ ቪዲዮ እስከምንገናኝ ድረስ መልካም ቆይታ አላችሁ Check the mic and make sure it sound right, boys.